በሁሉ የምስራች ደስታ የሚሆን እነግራችኋለሁ። ዘመናዊ ተወልደ ለክሙ ዮም መድኅን፣ ዛሬ መድኃኒት እርሱም ክርስቶስ ተወልዷልና። የሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ ያለ የመጽሐፍ ቅዱስ ቃል የእግዚአብሔር ቃል ነው። ዛሬ መድኃኒት ክርስቶስ ተወልዷል። ለዓለም ሁሉ የሚሆን የምስራችን እነግራችኋለሁ። ይህንን ቃል የተናገረው የእግዚአብሔር መልአክ ነው። ቃሉን የተናገረው ደግሞ በቤተ መንግሥት ላሉ በከበረ ዙፋን ላይ ለተቀመጡ ያይደለ ለተናቁት፣ የተናቀ ሥራ ለሚሰሩት ለእረኞች ነው። ሥራው በሕዝቡ ዘንድ የተናቀ የእረኝነት ሥራ ይሁን እንጂ የሚሰሩት ሥራ የሚያስንቅ አልነበረም። ስለዚህ እግዚአብሔር መልአኩን ልኮ እነሆ ለዓለም ሁሉ የሚሆን የምስራችን እነግራችኋለሁ። ይሄ ትልቅ የምስራች፣ ለዓለም ሁሉ የሚሆነው የምስራች ዛሬ በዳዊት ከተማ ንጉሥ ክርስቶስ ተወልዷል። ደስ ይበላችሁ። ይሄ ትልቅ የምስራች ነው። በሕይወታችን ለክርስቲያኖች ለዓለም ሁሉ 5500 ዘመን ሲጠበቅ በጸሎት ሲለመን የነበረ ትልቅ የምስራች። ከዛ በፊት ብዙ ነቢያት፣ ብዙ ጻድቃን፣ ብዙ ቅዱሳን በጾም በጸሎት ተወልደዋል። ግን መወለዳቸው ለዓለም ሁሉ የምስራች አልነበረም። በሉቃስ ወንጌል ምዕራፍ 1 ላይ የኤልሳቤጥና የዘካርያስ ልጅ ዮሐንስ ሲወለድ በመወለዱ ለብዙዎች ደስታ ይሆናል ተባለ እንጂ ለዓለም ሁሉ አልተባለም። ለብዙዎች ነው። ከብዙዎች ጥቂቶች በመወለዱ ምንም የማይመስላቸው አሉ። በመወለዱ ደስተኛ የማይሆኑ አሉ። በክርስቶስ መወለድ ግን ዓለም ሁሉ ደስተኛ ይሆናል። ምክንያቱም የተወለደው ሕይወት ስለሆነ፣ የተወለደው የጽድቅ ልብስ ነው። የተወለደው የሕይወት ምግብ ነው። የተወለደው ነፃ አውጪ ነው። የተወለደው ጨለማን የሚያርቅ ብርሃን ነው። የተወለደው አምላክ ነው። ሲኦልን የሚከስ የዲያብሎስን ስልጣን የሚሽር ስለሆነ በክርስቶስ መወለድ በዛን ዘመን የነበሩ ሰዎች ደስ ይበላችሁ ተብለው ተነገሩ እንጂ ደስታው በዛን ዘመን ለነበሩ ሰዎች ብቻ አይደለም። በመቃብር ላሉ ሁሉ፣ በሕይወት ላልነበሩት፣ በሕይወተ ሥጋ ላልነበሩት በመቃብር ያለ ደስታ ሐዘን የለበትም ብለን ነው እኛ የምናስበው። ክርስቲያን ከሆነ ግን በመቃብር ሆኖም ደስታ አለው፣ በመቃብርም ሆኖ ሐዘን አለው። ሰው ከሌሎች ፍጥረታት የተለየ የሚያደርገው
በመቃብር የሚቀር በሞት የሚቋረጥ ሕይወት የለም። ይሄ ቢሆን ኖሮ ክርስቶስ ወደዚህ ዓለም መጥቶ መወለድ ባላስፈለገው ነበር። በዚህ ዓለም ሶስት አይነት ሕይወት አለ። አንዱ የመላእክት ሕይወት ነው። አንድ ጊዜ ይፈጠራሉ፣ አይበሉም፣ አይጠጡም፣ አያገቡም፣ አይጋቡም፣ አይሞቱም። ሁለተኛው ፍጥረታት ከሰውና ከመላእክት ውጭ ያሉት ፍጥረታት ናቸው። ይፈጠራሉ፣ ይሞታሉ፣ ተስፋ የላቸውም። ሶስተኛው የሰው ልጅ ነው። ይወለዳል፣ ይሞታል፣ ይነሳል፣ ለዘላለም ይኖራል። ይህንን ዘላለማዊ ሕይወት በበደልነው በደል በሰራነው ኃጢአት አጥተነው ነበረና ይህንን ሕይወት ይመልስልን ዘንድ ክርስቶስ በሥጋ ማርያም ተገልጾ ወደዚህ ዓለም ሲመጣ መልአኩ እነሆ ለዓለም ሁሉ የሚሆን የምስራች ይላል። ለዓለም ሁሉ የሚሆን የምስራች ነግራችኋለሁ ያለው ለዚህ ዓለም ሕይወቱ የሚቀየርበት ሰውና መላእክት አንድ ላይ የዘመሩበት ጨለማ የራቀበት የ5500 ዘመን ቃል ኪዳን የተፈጸመበት ይሄ የክርስቶስ መወለድ ነው። ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ አለ። የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደ ከሕግ በታች የተወለደ ልጁን ወደ እኛ ላከ። የዘመኑ ፍጻሜ በደረሰ ጊዜ ያለው ራሱ እግዚአብሔር ለአዳም የገባለት ቃል ኪዳን ከዚህ ዘመን በኋላ እምርሃለሁ ብሎ ቆጥሮ ለክቶ ሰፍሮ የነገረው ቀን ነበረ። ሰው በዚህ ጊዜ ይሄን አደርጋለሁ ብሎ ቢያስብ እግዚአብሔር ከፈቀደለት ነው ቢያደርገው። እግዚአብሔር ግን በዚህ ጊዜ ይሄን አደርጋለሁ ሲል ፈቃዱ የእሱ አስቀድሞ ነው። የማንንም ፈቃድ አይጠብቅም። ሰው በዚህ ዘመን ይሄንን አደርጋለሁ ካለ አስተዋሽ ይፈልጋል። ሊረሳ ይችላል። መርሳት የሰው እንጂ የእግዚአብሔር ባህሪው ስላልሆነ እግዚአብሔር የዘመኑ ፍጻሜ ሲደርስ አስተዋሽ ሳይፈልግ ወደዚህ ዓለም መጥቶ የገባውን ቃል ኪዳን ፈጸመ። ይህንን ነው ዛሬ አንድ ላይ ተሰብስበን እያከበርን ያለነው። ዛሬ ደስታችንን እየፈጸምን ያለነው ይህንን ነው። ለዓለም ሁሉ የምስራች። በዘመናችን ጥሩ መሪ ቢኖር ደስታው አሁን ላለው ትውልድ ነው። ወደኋላ ለሞተው ወደፊት ለሚወለደው አይሆንም። የክርስቶስ መወለድ የክርስቶስ ወደዚህ ዓለም መምጣት ግን ዓለም ከተፈጠረ ጀምሮ ዓለም እስከሚያልፍ ላለው ለዓለም ሁሉ የምስራች የተባለው የሁሉ አባት ነው። በቅዳሴው ጊዜ አሁን ከቁርባን በኋላ ሲነበብ ሰማችሁ ከሆነ እወ እግዚኦ አኀዱ ኩሉ፣ አንተ ሁሉን የያዝክ ሁሉን ዓለምን የያዘ እወ እግዚኦ መላኬ ኩሉ፣ አንተ የሁሉ ገዥ ነህ፣ አንተ የሁሉ መጋቢ ነህ፣ አንተ የሁሉ ፈጣሪ ነህ። የሁሉም የሆነው እርሱ እግዚአብሔር ብቻ ነው። የሁሉ አዳኝ ነህ። ይህንን ነው ዛሬ እያከበርን ያለን ወገኖች፣ አስተውሉ። ይህንን በዓል ስናከብር ደግሞ እኛ ኦርቶዶክሳውያን ለየት የሚያደርገን አንድ ነገር አለ። እግዚአብሔር ለእኛ ያደረገውን ነገር ቀኑን ቆጥረን አባቶቻችን ስም አጠራራቸው ክብር ይግባቸውና እግዚአብሔር ያደረገላቸውን ለትውልድ ሲያስተላልፉ ቀኑን ቆጥረው ለክተው በዚህ ቀን፣ በዚህ ዘመን፣ በዚህ ሰዓት
ብለው ነው የተናገሩት። ክርስቶስ ታኅሳስ 29 ቀን ተወለደ። ታኅሳስ 28 ቀን በ4 ዓመት አንድ ጊዜ ልደቱን ስናከብር እኛ ምክንያት አለን። መጽሐፍ ቅዱስ ክርስቶስ ተወለደ ነው እንጂ የሚለው በዚህ ቀን ተወለደ አይደለም። በመጽሐፍ ቅዱስ እናምናለን ከመጽሐፍ ቅዱስ ውጭ አንቀበልም የሚሉት እንኳን ለመዳናቸው ክርስቶስ በዚህ ቀን ለመወለዱ ማስረጃ የላቸው። ምክንያቱም መጽሐፍ ቅዱስ ክርስቶስ ተወለደ እንጂ በዚህ ቀን ተወለደ አይደለም። ክርስቶስ ተጠመቀ እንጂ በዚህ ቀን ተጠመቀ አይደለም። ክርስቶስ ተሰቀለ እንጂ በዚህ ቀን ተሰቀለ። ክርስቶስ ተነሳ እንጂ በዚህ ቀን ተነሳ አይደለም። ለስም አጠራራቸው ክብር ይግባቸውና የእኛ አባቶች ግን ቀኑን ቆጥረው ክርስቶስ በዚህ ቀን ተወለደ ብለው ማስረጃ ስላስቀመጡልን ዛሬ ይኸው ክርስቶስ በዚህ ቀን ተወለደ ብለን ስናከብር አልተወለደም በዚህ ቀን ብሎ የሚከራከረን አንድም የለም። ሁሉም ይችን ቤተ ክርስቲያን ተከትሎ ያከብራል። የሚያስገርመው ክርስቶስን አልሰበከችም የሚሉን እንኳን መጽሐፍ ቅዱስ አያስተምሩም የሚሉን ሳይቀሩ ይህንን በዓል የሚያከብሩት እኛ ስናከብር ጠብቀው። መንግስት በዚህ በዓል መስሪያ ቤት የሚዘጋው እኛ በምንቆጥረው በዓሉ በዚህ ቀን ነው ብለን በምንናገረው ነው። በክርስትና ስም የሚጠሩ ብዙዎች ናቸው። መጽሐፍ ቅዱስ እናምናለን የሚሉ ብዙዎች ናቸው። ታዲያ ከተሳሳትን ከዚህ ጀምረው ለምን አያርሙንም? ክርስቶስ በዚህ አልተወለደም ለምን አይሉንም? በዚህ አልተጠመቀም ለምን አይሉንም? የለም። ለዓለም ሁሉ የሚሆን የምስራች። ይሄ የምስራች ግን ስለሰማነው ደስታን አይሰጥም። ትልቁ ነገር ስለሰማነው አይደለም፣ ስናገኘው ከእኛ ጋር ሲሆን መልአኩ መጥቶ እነሆ ለዓለም ሁሉ የምስራች የሚሆን እነግራቸዋለሁ፣ ዛሬ በዳዊት ከተማ ንጉሥ ክርስቶስ ተወልዷል፣ ምልክቱ በበረት ተኝቶ ታገኙታላችሁ ብሎ ሲነግራቸው እንደሰሙ ነው። እንደሰሙ እረኞቹ ተነስተው ክርስቶስ ወዳለበት ሄዱ ነው። ክርስቶስ ወዳለበት ሄዱ። በከብት በረት ሲያገኙት ሰገዱለት፣ አመሰገኑት። የእነሱ የሆነውን ሁሉ ለእሱ አደረጉ፣ የእሱ የሆነው ሁሉ ለእነሱ ሆነ። ለእግዚአብሔር ክብር ምስጋና ይግባው። ወደዚህ ቤተ ክርስቲያን የመጣ ነው ድህነት እንዳለ ሰምተን ተነግሮን። ነገር ግን መምጣት ብቻ አይደለም፣ እንደ እረኞቹ የእኛ የሆነውን የእሱ ሰጥተን የእሱ የሆነውን የእኛ ማድረግ አለብን። እረኞቹ እስከ ቤተልሔም ድረስ ሄዱ። መልአክ የነገራቸውን ሰሙ። እስከ ቤተልሔም ሄደው አገኙ። እመቤታችን ቅድስት ድንግል ማርያም መልአኩ የነገራትን እሺ ብላ ተቀብላ ነው ክርስቶስን ለመውለድ የበቃችው። የእግዚአብሔር መልአክ መጥቶ ትጸንሻለሽ፣ ትወልጃለሽ ሲላት እንደ ቃል ይደረግልኝ ነው ያለች። የመልአኩን ቃል ሰምታ እረኞቹ የመልአኩን ቃል ሰምተው የተጠቀሙ። እኛም ዛሬ የቤተ ክርስቲያንን ቃል የእግዚአብሔርን ቃል ሰምተን ልንጠቀምበት ያስፈልጋል። የጆሮ ቀለብ ብቻ ሊሆን አያስፈልግም። ሄደው አገኙት ነው። ብዙዎቻችን በሕይወታችን ክርስቶስን አላገኘነውም፣ በአንደበታችን ነው። ክርስቶስን በሕይወት ማግኘት ማለት ንስሐ ገብቶ ቅዱስ ሥጋውን ክቡር ደሙን መቀበል ነው። ካልሆነ ግን አላገኘንም። የምስራቹን ሰማነው እንጂ የምስራቹ ለእኛ ሕይወት ደስታን መፍጠር አልቻለም። ምንድን ነው ጥቅሙ ታዲያ? መልካም ነገር እንዳለ መስማት፣ ግን መልካሙን ነገር አግኝቶ መጠቀም ካልቻል ጥቅማችን ምን ላይ ነው?
ክርስቶስ ወደዚህ ዓለም ሲመጣ ዓላማ አለው። የተወለደውም በከብቶች በረት ይሁን እንጂ በግርግሙ ላይ ነው የሚለው። ያ ግርግም ከብቶቹ የሚመገቡበት ነው። ከብቶቹ በሚተኙበት አይደለም የተወለደው፣ ከብቶቹ በሚመገቡበት ነው። ይህንን አስተውሉ። ከብቶቹ በሚተኙበት ቢወለድ ኖሮ ሥጋዬን ብሉ ደሜን ጠጡ ብሎ መናገር አይችልም ነበር። ከብቶቹ በሚተኙበት ሳይሆን ከብቶቹ በሚመገቡበት ቦታ ላይ ስለተወለደ እረኛው ለበጎቹ ምግብ ሆኖ ስለመጣ በጎቹ ተመገቡ፣ በሉት፣ ጠጡት፣ ሕይወትም ሆናቸው። ለዚህ እግዚአብሔር ቤተሰቦች እንዲህ ክርስቶስ ዝቅ ብሎ የመጣው ዝቅ ባለ ቦታ የተገለጠው የወደቅነውን እኛም ከወደቅንበት ለማንሳት እሱ የነገሥታት ንጉሥ የጌቶች ጌታ ሲሆን በቤተ መንግሥት ቢወለድ እንኳን ለክብሩ አይመጥነውም። በባለጸጎች በገዢዎች ቤት ቢወለድ እንኳን ለክብሩ አይመጥነውም። ሰማይ ወምድር ዘኢያገምሮነ ሰማይና ምድር የማይችሉት እርሱ በአንድ ቅጥር ግቢ ባለ በዳዊት ቤተ መንግሥት፣ በሰሎሞን ቤተ መንግሥት፣ በሌሎች ገዢዎች ቤተ መንግሥት ቢወለድ ለክብሩ አይመጥነውም። የእሱ ክብር የእኛ ከውድቀት መነሳት፣ የእሱ ክብር የእኛ መክበር፣ የእኛ ሕይወት መለወጥ ስለሆነ ግን እሱ ዝቅ ባለው ቦታ ላይ ተወልዶ እኛን ከፍ አደረገን። ለስም አጠራሩ ክብር ምስጋና ይግባው። መሪዎች ዛሬ ያልገባቸው ይሄ ነው። መሪዎች በዓለም ያሉ ያልገባቸው ድሃውን ሕዝብ ባለጸጋ ለማድረግ፣ የተራበውን ሕዝብ ለማጥገብ፣ ትዕቢተኛውን ትሑት ለማድረግ መሪዎች ዝቅ ማለት ይገባቸዋል። ክርስቶስን ምሳሌ ማድረግ ይገባቸዋል። ሰው ዕቃ ቢወድቅበት እኮ እንደ ቆመ የወደቀውን ዕቃ ማንሳት አይችልም። የወደቀውን ዕቃ ለማንሳት ጎንበስ ማለት አለበት፣ ዝቅ ማለት አለበት። ክርስቶስ የወደቀውን አዳም ለማንሳት ዝቅ ነው ያለው። ቤተ ክርስቲያን ይሄን ነው የምታስተምረው። የክርስቶስን ሕይወታችን እንድናደርግ ነው የምትናገረው። ለዚህ የእግዚአብሔር ቤተሰቦች ለዓለም ሁሉ የምስራች ተነግሯል። ይህ ምስራች የአንድ ወቅት የምስራች አይደለም፣ የሁል ጊዜ ምስራች ነው። አንድ ጊዜ ተነግሮ የሚያልፍ አይደለም። በዘመን የሚቋረጥ የምስራች አይደለም። ሁላችንም በየዘመናችን የምንባረክበት፣ የምንቀደስበት፣ የምንለወጥበት ሕይወት የምናገኝበት ነው። ትልቁ ክርስቲያኖች ሆነን ሳለን ስንፈታችን ትልልቅ በዓላት ሲመጡ እኛን የሚያሳስበን የዶሮው መወደድ፣ የቅቤው መወደድ፣ የበጉ መወደድ፣ የኑሮ መወደድ ነው። ይኸው ተበላ እኮ፣ በጉም ተበላ፣ ዶሮውም ተበላ። ምን ለውጥ መጣ? ምናልባት ለአንዳንዶች የነበረ ሕመማችንን ቀስቅሶብን ወደ ሐኪም ቤት ወስዶን ካልሆነ በስተቀር፣ ለአንዳንዶች የሰውነታችን መጨመር አስጨንቆን ካልሆነ በስተቀር የተለየ ለውጥ አላመጣም። ደስታን የሚፈጥረው የሕይወት ለውጥ የሚያመጣው በዓሉን በእኛ ዘንድ የደስታ በዓል እንዲሆን የሚያደርገው ክርስቶስን ለብሰን ማክበራችን፣ ክርስቶስን ይዘን ወደ ቤታችን መግባታችን። ለዚህ የእግዚአብሔር ቤተሰቦች አሁን ሀገራችን ኢትዮጵያ ታማለች። ሀገር ታመመ ሲባል መሬቱ አይደለም፣ ዛፉ አይደለም፣ ድንጋዩ አይደለም፣ የታመመው ሰው ነው።
ሰው ሲፈወስ ሀገር ይፈወሳል። ሰው ሲድን ሀገር ይድናል። ሰው ሲታረቅ ሀገር ይታረቃል። ስለዚህ የታመመችውን ሀገር እንድትፈወስ ለማድረግ እኛንን መፈወስ ያለብን፣ እንድትድን ለማድረግ እኛንን መዳን ያለብን። ሲያስተውሉ አባቶቻችን ዘመን ያልነበረ በሽታ፣ አባቶቻችን ዘመን ያልነበረ ችግር፣ እንዲህ አይነት ነገር እግዚአብሔር እኛ ከማንችለው መከራ ጠብቆናል። እኛ ከምንችለው መከራ ራሳችንን መጠበቅ እንዴት ያቅተናል? በውጭ ዓለም ተመልከቱ። አሁን በአሜሪካ ኃይለኛ ሰደድ እሳት ይነሳል። ግን የስልጣኔውም የኢኮኖሚውም አቅም ስላላቸው እሳቱ እንደ እሳቱ መጠን ሳይሆን ይቆጣጠሩታል። ይሄ እሳት እኛ ሀገር ቢመጣ ድሆች ስለሆን ደካሞች ስለሆን ስለማንችለው ከማንችለው ጥፋት እግዚአብሔር ሰወረ። በሌላው ዓለም ዝናብ ጠብ ባለ ቁጥር ማዕበል እየተነሳ ቤቱን ሁሉ እየነቀለ ያንሳፍፈዋል። እነሱም በቴክኖሎጂም በኢኮኖሚም የተሻሉ ስለሆነ ጥፋቱ መጠነኛ እንዲሆን ያጥማቸው ይታገላሉ። ያ ጥፋት እኛ ሀገር ቢመጣ ያ ችግር እኛ ሀገር ቢከሰት እንደማንችል ስለሚያውቅ እግዚአብሔር አያደርገውም። ቤተ ክርስቲያንን ትጸልያለች። በቅዳሴ ጊዜ አስተውላችሁ ከሆነ ስለ ውሆችን ማልዳለን እስከ ልካቸውና እስከ መጠናቸው ይመላቸው ዘንድ እያለች ቤተ ክርስቲያን ትጸልያለች። ከመጠናቸው እንዳያልፉ። ይሄ እኛ ማንችለው ነው። ከእኛ አቅም በላይ የሆነው ነው። በአባቶች ጸሎት፣ በእግዚአብሔር ቸርነት ከእኛ አቅም በላይ ከሆነው ከእንዲህ አይነቱ መከራ እግዚአብሔር ከሰወረ፣ በእኛ አቅም ከሆነው ከዘረኝነቱ፣ በእኛ አቅም ከሆነው ከአምልኮ ባይዱ፣ በእኛ አቅም ከሆነው ከመገዳደሉ ከመገፋፋቱ መቆጠብ እንዴት ያቅተናል? ደስታችን ማንም ሳይቀማን ከእጃችን እየወጣል። የክርስቶስ መወለድ ለዓለም ሁሉ ደስታ የሚሆነው ክርስቶስ ሰላም ስለሆነ ነው። የክርስቶስ የሆኑት ሰላማውያን ስለሆኑ ነው። ያስተውሉ። አሁን ማን ነው ያልበደለ? እውነት በቋንቋ እየተገዳደለ ያለው ከኦርቶዶክስነት ውጭ የሆነው ብቻ ነው? አይደለም። ማተባስሮ ወንድሙን በቋንቋ ምክንያት ሲገፋው፣ ሲገለው፣ ሲገፈትረው ምን ያደርጋል? ማተቡ እኮ ስለ ፍቅር፣ ስለ እኔ ፍቅር ክርስቶስ የተገረፈበት ጅራፍ ይሄ ነው ብሎ የገመዱ ምልክት እኮ ነው። ለወንድማችን መሞት ቢያቅተን ወንድማችንን መግደል ካላቆም ምኑ ነው የክርስቶስነታችን? የሚጠሉንን መውደድ በወንጌል የተጻፈው እኮ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ ነው። ክርስቶስ ይሁዳ ሲመጣ እንዴት አድርጎ ነው የተቀበለው? ሲሸጠው እየመጣ ወዳጄ ለምን መጣ ብሎ ነው አቅፎ የሳመው እኮ። እኛ ጠላቶቻችንን መውደድ ያቅተን ወዳጆቻችንን መውደድ እንዴት ያቅተናል? በእምነት የማይመስሉንን በሀገር ኢትዮጵያውያን ያልሆኑትን መውደድ ያቅተን ኢትዮጵያዊውን መውደድ እንዴት ያቅተናል? ለዓለም ሁሉ የሚሆን የምስራች ነግራችኋለሁ አለ። ደስታችን ወደ ሐዘን፣ ሳቃችን ወደ ለቅሶ እንዳይቀየር ይህንን በእጃችን ላይ ያለ ደስታ እንጠብቀው፣ እናክብረው። እሱም ሃይማኖታችን። ፖለቲካ ከሃይማኖት በልጦብን፣ ቋንቋ ከወንድም በልጦብን፣ ዘር ከስጋ በልጦብን እንዲህ የምናደርግ ከሆነ በኢራን፣ በኢራቅ፣ በሶሪያ፣
በየመን ቀባሪ ጠፍቶ አላቃሽ ጠፍቶ የሁሉ ቤት የሐዘን ቤት እንደሆነ የኛ ሊሆን የማይችልበት ምንም ምክንያት። ስለዚህ የእግዚአብሔር ቤተሰቦች ፖለቲካውን ለፖለቲከኞች ነው። እኛ የኖርነው በጸሎት ነው። እኛ የኖርነው በጾም ነው። እኛ የኖርነው በፍቅር ነው፣ በሰላም ነው። በሀገራችን በኢትዮጵያም አባቶቻችን ታላላቅ ስራ የሰሩት ለዚህ ነው። ለዓለም ሁሉ የሚሆን የምስራች ነግራችኋለሁ። ዛሬ በዳዊት ከተማ ንጉሥ ክርስቶስ ተወልዷል። ክርስቶስ አንድ ጊዜ በከብቶች በረት ተወልዷል። በእያንዳንዳችን ልብ ውስጥ ግን ዕለት ዕለት መወለድ አለበት። ዕለት ዕለት ደስታ መሆን አለበት። ቃሉን ስንሰማ አንገታችን እንደሰት ሳይሆን ቀና ብሎ ደስ ብሎን ስንሰማ ሰዎች መሆን አለበት። ይህንን አድርጉ ስንባል እየተጨነቅን ሳይሆን ደስ እያለን የምናደርግ መሆን አለበት። ይሄ ደስታ ወደ ቤታችን እንዲገባ፣ ይሄ ሰላም ለሀገራችን እንዲሆን የቸርነት አባት የምሕረት ባለቤት እረኞች የመልአኩን ቃል ሰምተው አድርገው ደስታቸውን ፍጹም እንዳደረጉ የቤተ ክርስቲያንን ቃል የአባቶችን ቃል የወንጌልን ቃል ሰምተን ፈጽመነው ደስታችን ፍጹም እንዲሆን እግዚአብሔር ይርዳን። ይቆየን። ተወልደናሆም ድንግል ሲነገር ነበር በነቢያት አፍ እምድንግል በአንዱ በእግዚአብሔር በአንዱ በመንፈስ እምድንግል አንድ ቀን እንዲሆን ፀሐይ እንዲወጣ እምድንግል የናፈቅነው ንጉሥ ሥጋ ለብሶ መጣ እምድንግል ወልደናሁ እምድንግል ወልደናሁ እምድንግል አብርሃም ያንን ቀን ለማየት ናፈቀ እምድንግል ዳዊት በኤፍራታ ልደቱን አወቀ እምድንግል ኢሳያስ ከድንግል ሲወለድ አየና እምድንግል ትንቢት ተናገረ ምልክት አለና እምድንግል ወልደናሁ እምድንግል ወልደናሁ እምድንግል ኮከብ ከያዕቆብ ይወጣል ሲባል እምድንግል ሰማይ ሆነችለት እናቱ ድንግል እምድንግል በሕዝቡ መካከል ሆኖ የሚያበራ እምድንግል በእርሱ ፈራረሰ የጨለማው ሥራ እምድንግል ወልደናሁ እምድንግል ወልደናሁ እምድንግል ከእረኞች ጋር ቤተልሔም ግቦ እምድንግል ከነገሥታቱ ጋር መሃን አቅርቦ እምድንግል እንስገድ ለሕፃኑ ይገባዋልና እምድንግል አለቅነት ሥልጣን በጫንቃው ነውና እምድንግል ወልደናሁ እምድንግል ወልደናሁ እምድንግል እምድንግል ወልደናሁ እምድንግል ወልደናሁ እምድንግል ከእረኞች ጋር ቤተልሔም ግቦ እምድንግል ከነገሥታቱ ጋር መሃን አቅርቦ እምድንግል እንስገድ ለሕፃኑ
በጫንቃው ነውና እምድንግል ናሁ እምድንግል ናሁ እምድንግል